በጌታ በኢየሱስ ክርስቶስም ሰላም እላችኋለሁ ባለፈው ክፍል አንድ ላይ ስለ እግዚአብሔር ትልቅነት ነበረ መልእክቴን ያስተላለፍኩት ዛሬ ክፍል ሁለትን ይጄላችሁ መጥቻለሁ ምናልባት የክፍል አንድን መልእክት ካላገኛችሁ ወደ ህይወት ቲቪ ሄዳችሁ በመጠየቅ ወይም በዩቲዩብ ላይ ልታገኙት እንደምትችሉ ላረጋግጥላችሁ እፈልጋለሁ ዛሬ የእግዚአብሔርን ትልቅነት ክፍል ሁለት ነው የምናየው ለመግቢያ የማነበው ክፍል የዳዊት መዝሙር 19 ከቁጥር 1 ጀምሮ ያለውን ክፍል ይሆናል በጌታ በኢየሱስ ክርስቶስ ስም አነበዋለሁ ሰማያት የእግዚአብሔርን ክብር ይናገራሉ የሰማይ ጠፍሮችም የእግዚአብሔርን ሥራ ያውጃሉ አንዱ ቀን ለሌላው ቀን ይህንኑ ያስታውቃል አንዱም ለሊት ለሌላው ሌሊት ይህንን ይናገራል ንግግር ወይም ቃል የላቸውም ድምፃቸውም አይሰማም ነገር ግን መልእክታቸው ወደ ዓለም ሁሉ ይሰራጫል እስከ ምድር ዳርቻም ይደርሳል እግዚአብሔር የፀሐይን መኖሪያ በሰማይ ያደረገ ፀሐይ ከሙሽራ ቤት እንደሚወጣ ሙሽራ ብሩ ሆኖ ለሽቅደደም እንደተዘጋጀ ሯጭ ነቅቶ ጠዋት ጠዋት ይወጣል አንዱ የሰማይ ዳርቻ ተነስቶ ወደ ሌላው የሰማይ ዳርቻ ይገሰግሳል ከሙቀቱም ኃይል ሊያመልጥ የሚችል ምንም ነገር የለም ይላል እግዚአብሔር ትልቅ ነው የእግዚአብሔርን መኖር እንዴት ማወቅ እችላለሁ ብለው ብዙ ሰዎች ሲጠይቁኝ ሰምቻለሁ ምናልባት አሁን ይህን መልእክት እየሰማችሁ ያላችሁም አንዳንዶቻችሁ ልትጠይቁ ትችላላችሁ የእግዚአብሔርን መኖር ስለ ትልቅነቱ ከመስማታችን በፊት ራሱ አለ ወይ የእግዚአብሔርን መኖር እንዴት ማወቅ እችላለሁ ብለው የሚጠይቁ ሰዎች አሉ እኔ ለዚህ ሁለት ማረጋገጫዎች ነው የምሰጣችሁ አንደኛው ማረጋገጫ የውስጥ ማረጋገጫ ይባላል ይሄ ኢንተርናል ኤቪደንስ ብለን የምንጠራው ነው ሁለተኛው ደግሞ የውጭ ማረጋገጫ ወይም ኤክስተርናል ኤቪደንስ ብለን እንጠረዋለን የውስጥ ማረጋገጫ ደግሞ የምንለው መጽሐፍ ቅዱስ የመንፈስ ቅዱስ ስራ የሰዎች ሊና ሰዎች ከጌታ ጋር ያላቸው የግል ልምምድ እነዚህ የውስጥ ማረጋገጫዎች ናቸው በግላችን ከእግዚአብሔር ጋር ያለ ልምምድና ደከና ደግሞ መጽሐፍ ቅዱሳችን ትልቅ የእግዚአብሔርን መኖር ማረጋገጫዎች ናቸው የውጭ ማረጋገጫ ደግሞ የምንለው የዓለም ታሪክ ጂኦግራፊ አርኪኦሎጂ እንደገና ደግሞ ራሱ የእግዚአብሔር ፍጥረቶች የውጭ ማረጋገጫዎች ሆነው የእግዚአብሔርን መኖር እንድናውቅ የሚሰጡን ማረጋገጫዎች ናቸው የውስጥ ማረጋገጫዎች ወይም ኢንተርናል ኤቪደንስ የምንለው ብዙ ጊዜ የምንሰማው ስለሆነ የዕለት ልምምዳችንም ስለሆነ እሱ ላይ አላተኩርም ለምን የእግዚአብሔርን መኖር ራሳችን መመስከር እንችላለን የእግዚአብሔር መንፈስም ለመንፈሳችን ይመሰክራል የሰው ልጆች ሁሉ እግዚአብሔርን አወቁትም አላወቁትም ህሊና የሚባል ነገር ስላላቸው ህሊናቸው ራሱ የእግዚአብሔርን መኖር ይነግራቸዋል ጨርሶ ወንጌል ወዳልሰማው አካባቢዎች ብትሄዱ እግዚአብሔር አለ ወይ ብላችሁ ብትጠይቋቸው አሁ ይሄ ሁሉ የፈጠረ ማን ነው እሱ ምን ነው የሚሏችሁ ሰዎች እንኳን ስላደረጉት ኃጢአት የሚፈረድባቸው በሮሚ ምራፍ ሁለት ላይ እንደምንመለከተው በህሊናቸው ነው ባይመሰከርላቸውም እንኳን ወንጌልን ባይሰሙ እንኳን እግዚአብሔር አምላክ በሕሊ ናቸው እንደሚፈርድባቸው በሮሚ ምራፍ ሁለት ላይ ተጠቅሶ እናገኛለን ስለዚህ ዛሬ ከውስጥ ማረጋገጫ ይልቅ በጣም የማተኩረው የእግዚአብሔር መኖርና ትልቅነት በውጭ ማረጋገጫዎች ላይ ይሆናል የዓለምን ታሪክ አስቀድመን እንመልከት የዓለም ታሪክ ሙሉ በሙሉ ከመጽሐፍ ቅዱስ ጋር የሚስማማ ነው እንዲያውም ለአንዳንድ የዓለም ታሪክ ደጋፊ ሀሳብ የሚሰጠን መጽሐፍ ቅዱሳችን ነው በጣም የሚገርም ነገር ነው የዓለምን ታሪክ የሚመራመሩ ሂስቶሪያንስ የዓለምን ታሪክ በማጣቀሻነት ይኸው የክርስቲያኖች መጽሐፍ ቅዱስ እንኳን ይህንን እውነታ መስክረዋል ብለው ይናገራሉ ለምሳሌ ከግብፅ ንጉሥ ከፈርዖን ጀምሮ እስከ ሮም ገዢ ቄሳር ድረስ ያለው የዓለም ታሪክ በዓለም ታሪክነቱ ተመስግቧል የሚገርማችሁ ነገር በራሱ በመጽሐፍ ቅዱስም ውስጥ ተመስክሯል የአብርሃም ሃይማኖቶች በሙሉ ደግሞ ይህንን እውነት ነው የሚመሰክሩት ከዓለም ታሪክ ጋር በማያያዝ ማለት ነው እነዚህ የአብርሃም ሃይማኖቶች የሚባሉት ማን ማን ናቸው ጁዲይዝም የመጣው አይሁዳዊነት የመጣው አባታቸውን አብርሃም ብለው በመጥራት ነው ክርስትና በመጀመሪያ የእምነት አባታችን ነው ብለው የሚጠሩት አብርሃምን ነው የእስልምና እምነት ተከታዮችም እንኳን ሳይቀሩ አባታችን ኢብራሂም ነው ብለው ነው የሚጠሩት ከዚህ የተነሳ የይሁዲ የክርስትናና የእስልምና እምነት አባት አብርሃም ነው ነው የሚባለው ከዚህ የተነሳ ነው ሶስቱ ሃይማኖቶች የአብርሃም ሃይማኖቶች የሚባሉት እነዚህም እንኳን ሳይቀር የዓለምን ታሪክ የሚመሰክሩት ከመጽሐፍ ቅዱስ እምነት ጋር በማያያዝ ነው ስለዚህ የዓለም ታሪክ የእግዚአብሔር መኖር ይመሰክራል እዛ ውስጥ ያሉት እያንዳንዳቸው ታሪኮች የሚያመለክቱት የእግዚአብሔርን ትልቅነትና የእግዚአብሔርን ኤግዚስተንስ የእግዚአብሔርን መኖርና አለውና ነው ሌላው አርኪኦሎጂ ነው አርኪዮሎጂ ሳይንስ ነው አርኪኦሎጂ ሳይንስ ነው ብለን ስንል በቁፋሮ የሚገኙ ግኝቶች ላይ የሚያተኩር የሳይንስ ትምህርት ነው አርኪኦሎጂ በተለያየ ጊዜ ብዙ የአርኪኦሎጂ ግኝቶች ተገኝተዋል እነዚህ የአርኪኦሎጂ ግኝቶች መነሻቸው ምንድን ነው ብላችሁ ብትጠይቁኝ መጽሐፍ ቅዱስ ነው በጣም ይገርማል መጽሐፍ ቅዱስ ውስጥ የተጠቀሱትን ብዙ ብዙ የቦታዎች ተቆፍሮ የተገኙትን የሰዎችንም እንኳን አጽም ሳይቀር አርኪኦሎጂ ያረጋግጥልናል ከዚህ የተነሳ በዚህ የአርኪኦሎጂ ግኝት ምክንያት የእግዚአብሔርን መኖርና የእግዚአብሔርን ትልቅነት መመስከር እንችላለን መካከለኛው ምስራቅ ኤዥያ ማይነርስ ዛሬ ቱርክ ተብሎ በሚጠራው አገር እንደገና በግብፅ በጥንታዊ አገር በሚባሉት በእስራኤል እንደገናም በአረብ ሀገሮች እንኳን መጽሐፍ ቅዱስ የተጠቀሱት አንዳንድ ነገሮች ከብዙ ምዕተ ዓመት በኋላ በቁፋሮ ተገኝተዋል እና ማረጋገጫ ነው በቃ የእግዚአብሔርን መኖርና የእግዚአብሔርን ህልውና የእግዚአብሔርን ትልቅነት አርኪዎሎጂ ያረጋግጥልናል አንድ በጣም የሚያስደንቀኝን ነገር ልንገራችሁ ለምሳሌ ዘዴት ስክሮልስ የሚባሉት የሙት ባህር ጥቅሎች ማለት ነው የሙት ባህር ጥቅሎች ሙት ባህር ተብሎ በሚጠራው በእስራኤል ምድር ውስጥ በዛ ባህር አካባቢ አንድ የተገኘው እኔ ራሴ ጄ ያየሁት ነገር በጣም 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 አስደንቆኛል የአይሁድ ራባይ የአይሁድ መምህሮች በሚገርማችሁና በሚደንቃችሁ መንገድ የኦሪት መጽሐፍቶችን የብሉኪዳን መጽሐፍቶችን በሙሉ ሰበሰቡና የኢሳይያስን መጽሐፍ አላገኙም ነበረ የኢሳይያስ መጽሐፍ በሙት ባህር ጥቅሎች ውስጥ ነው የተገኘው እንዴት መሰላችሁ የተገኘው ይሄ ዴድሲ የሚባለው ሙት ባህር የሚባለው እዛ እስራኤል ሀገር ውስጥ የሚገኝ ባህር ነው ሙት ባህር የሚባለው እዛ ውስጥ የገቡ ነገሮች በሙሉ ስለማይገኙ ነው ዴድሲ ወይም ሙት ባህር ተብሎ የሚጠራ እና እዛ አካባቢ አንድ ረኛ ሲዞር በጎቹን ለመጠበቅ ሲዞር አንድ ቆዳ ነገር ያገኛል የተጠቀለለ ቆዳ በጣም ደሳለሁ የተደሰተው ጫማ ስለሌለው ጫማ እንዲሰራ ፈልጎ ነው እና ቆዳውን ይዞ የት ሄዳ አልመሰላችሁ ጫማ ሰፊ ቤት እና ይህንን ቆዳ አግኝቻለሁ ባክ ጫማ ብሎ ለጫማ ሰፊ ሲሰጠው ጫማ ሰፊ ሲያየው የሚያስደንቅ የአይሁድ ረቢዎች የአይሁድ መምህሮች ይፈልጉት የነበረው የኢሳያስ መጽሐፍ ነው ይህንንማ ጫማ አልሰራልህም ይህንን ሄደ ለረቤዎች ትሰጣለህ እኔ በነፃ ጫማ ሰራላለሁ ብሎ ለእረኛው ይነግረዋል እረኛው ያንን ይወስድና ለአይሁድ መምራን ይሰጣቸዋል ያተገኘ ማለት ለአይሁድ መምህራን ምን ያህል የሚያስገርምና የሚያስደንቅ እንደሆነ እግዚአብሔር ራሱ ቅዱስ የሆነውን መጽሐፉን በዚህ አይነት ሁኔታ ለህዝብ የማስተላለፉን ነገር ሄጄ ስሰማ በእውነት እግዚአብሔርን በጣም ነው ያመሰገንኩት ምክንያቱም ቅዱስ ቃሉ መጥፋት አልነበረበትም በአርኪዮሎጂ በዚህ በረኛ መንገድ መገኘቱ ምክንያት ዛሬ የኢሳያስ መጽሐፍ ለብዙዎቻችን በረከት ሆኗል ለኢሳያስ መጽሐፍ እኮ ባይኖር ኖሩ ያ የምንወደው ምዕራፍ ስድስት ያ ምዕራፍ 53 ላይ የተጠቀሰው የመድኃኒታችን የኢየሱስ ክርስቶስን ታሪክ አናገኘውም ነበር የአርኪኦሎጂ ግኝት ነው ወይንም ደግሞ በተአምር የተገኘ መጽሐፍ ነው የኢሳያስ መጽሐፍ ይሄ ራሱ የእግዚአብሔርን መኖር የእግዚአብሔርን ትልቅነት እንድናስብ ያደርገናል ሌላው ፍጥረቶቹ ናቸው የዓለምን ታሪክ በውጭ ማስረጃነት ጠቀስን አርኪኦሎጂን በውጭ ማስረጃነት ጠቀስን ፍጥረቶቹ ደግሞ ሌላ የውጭ ማስረጃዎች ናቸው ሮሚ ምራፍ 1 ቁጥር 18ን ማንበብ ትችላላችሁ አሁን ያነበብኩት የመዝሙር ምራፍ መዝሙር 19ን ማንበብ ትችላላችሁ በጣም ጥቂቶች ናቸው እዛ ውስጥ የምትመለከቱ ትልቅ ነገር እግዚአብሔር በፍጥረቱ የሚያስገርምና የሚያስደንቅ ትልቅ አምላክ እንደሆነ ነው ደስ ይለኛል ሮሜ ምራፍ 1 ቁጥ 18ን ባነብ መጽሐፍ ቅዱስ አጠገባችሁ ያለ ሰዎች ከኔ ጋራ ሮሜ ምራፍ 1 ቁጥር 18ን እናነብና እሱ ራሱ እግዚአብሔር አምላክ በፍጥረቱ ትልቅ አምላክ ትልቅ ጌታ እንደሆነ የሚያሳየን ክፍል ስለሆነ ሮሜ 118ን አነብላችኋለሁ ቅዱስ ቃሉ እንደዚህ ይላል ሰዎች በክፋታቸው እውነት እንዳይታወቅ ሲያደርጉ በኃጢአታቸውና በክፋታቸው ምክንያት የእግዚአብሔር ቁጣ ከሰማይ ይገለጥባቸዋል የሚቀጣቸውም ስለ እግዚአብሔር ማወቅ የሚገባቸውን እግዚአብሔር ራሱ ገልጦላቸው ያውቁ ስለነበረ ነው ይልና ዓለም ከተፈጠረ ጀምሮ ለሰዎች የማይታየው የእግዚአብሔር ባሪ ይኸውም ዘላለማዊ ኃይሉና አምላክነቱ እርሱ በፈጠራቸው ነገሮች ግልጥ ሆኖ ታይቶዋል ስለዚህ እንደነዚህ ያሉት የአዋቂ አጥፊዎች የሚያመካኙት የላቸውም ምክንያቱም እነርሱ እግዚአብሔርን አውቀውት ስለ እርሱ የሚገባውን ክብርና ምስጋና አልሰጡትም በሐሳባቸው ከንት ሆኑ የማያስተውሉ ልቦናቸው ጨለመ ጥበበኞች ነን ሲሉ ሞኞች ሆኑ ዘላለማዊ የሆነውን እግዚአብሔርን በማምለክ ፈንታ አላፊና ጠፊ በሆኑት በሰው በወፍ በእንስሳ በመሬት ላይ በሚሳቡ ፍጥረቶች መልክ የተሰሩትን ምስሎች ማምለክ ጀመሩ ይላል ሰው የእግዚአብሔርን ፈጣሪነት ሲክድ በሌሎች ነገሮች ላይ መደገፉና ሌሎች ነገሮችን ማምለኩ አይቀርም እግዚአብሔር አምላክ ግን በምድር ያሉትን ፍጥረቶች ሁሉ የፈጠረው እርሱ እንደሆነ ማየት እንችላለን ውድ ወገኖቼ ስለ እግዚአብሔር የዓለም ፍጥረቶች ስመለከት ከዘጠኙ ፕላኔቶች መካከል መሬትን እግዚአብሔር ለእኔና ለእናንተ ፈጥሮልናል እግዚአብሔር መሬትን ለሰው ልጆች ሲፈጥር ለህይወት ምቹ የሆነች ፕላኔት እንድትሆን አድርጎ ነው በእያንዳንዱ ፕላኔት መካከል ከፍተኛ ቅዝቃዜ ቢኖር ኖሮ በህይወት መኖር አንችልም ነበረ ታውቃላችሁ ይህንን ግኝት ከሆነ መጽሐፍ ላይ ነው ያገኘሁትና ምን ይላል ከመሬት ወደ ፀሐይ ያለው ርቀት እንኳን በ18600 ማይል በሰከንድ ርቀት እንዳለ ነው የሚናገረው ይህንን እርግጠኛ ነኝ ትምህርት ቤት ሳለን ሳንን የቀረን አይመስለኝም ይህ ማለት መሬት በቂ ሙቀት በቂ ብርሃን እንድታገኝ አድርጓታል ማለት ነው የመሬት ስፋት አሁን ካለበት ቢያንስ ኖሮ ከባቢ አየር አትሞስፌሩ ይዛባ ነበረ ቢጨምር ደግሞ ከአየር ግፊቱ የተነሳ ሰው በህይወት አይኖርም ነበር ይህንን አመዛዝኖ አመጣጥኖ የፈጠረልን ትልቁ እግዚአብሔር ነው መሬት ከጨረቃ ጋር ያላት ርቀት ወደ 239ህ ማይል ነው ርቀቱ 50ህ ቢሆን ኖሮ በጣም የሚገርም ነገር ነው መሬት ከጨረቃ ጋር ያላት ርቀት ወደ 50ህ ማይል ብቻ ቢሆን ኖሮ ዓለማችን በቀን ሁለት ጊዜ ትሰጥም ነበረ ማለት ይቻላል ይህንን ሳይንቲስቶቹ የተናገሩት እውነት ነው ግን በጨረቃና በመሬት መካከል እንኳን ውስን የሆነ ርቀት እንዲኖር ያደረገው ትልቁ እግዚአብሔር በፍጥረቱ እውነተኛ ፈጣሪ ስለሆነ ነው ሌላው ያገኘው ጥናት በጣም የሚገርማችው ነገር በመሬት ላይ ያለው ከባቢ አየር 78 ናይትሮጅን ሲሆን 21 ኦክሲጅን ነው ይሄ ማለት ምድር ተመጣጣኝ የሆነ ከባቢ አየር እንድታገኝ አድርጓታል ያ ባይሆን ኖሮ የሰው ልጅ ሰውነት የማይቋቋመው ሙቀት ተፈጥሮ ከዚህ የተነሳ በየጊዜው የማይቋረጥ ሞት በምድር ላይ ይፈጠር ነበረ ጂኦግራፊ ስንማር አስታውሳለሁ መሬት 23 አንድ ሁለተኛ ማጋደሏ እና ደግሞ በፀሐይ ዙሪያ መዞሯ በአጋጣሚ የሆነ ነገር አይደለም አይደለም ይህ ወቅቶች እንዲፈራረቁ ያደርጋል የሚል ነው የተማር ነው የወቅቶች መፈራረቅ ብቻ ሳይሆን ወገኖቼ የአፈር ጥበቃና አፈሩ ደግሞ በቂ አትክልት ማፍራት እንዲችል አድርጓል 23 ስ 12 መሬት ማጋደሏ ብቻ ብዙ ጥናቶችን ማንሳት ይቻላል በውጭ ኤቪደንስ በኤክስትራል ኤቪደንስ የምንሰጣቸው እነዚህ ሁሉ ከመሆናቸው በፊት እግዚአብሔር ነበረ በአጋጣሚም የሆነ ነገር አይደለም ሁሉን በትክክል እንዲሄድ ያደረገው የፈጠረው የኔና የእናንተ አምላክ እግዚአብሔር ነው እግዚአብሔርን በሳይንስ ልናገኘው አንችልም በአርኪዎሎጂ ልናገኘው አንችልም በፍጥረቶቹን በማየትም ላናገኘው እንችላለን መጽሐፍ ቅዱሳችን እንደሚመሰክረው እግዚአብሔርን ግን የምናገኘውና የምናየው በእምነት ስንሆን ብቻ ነው እግዚአብሔርንም የሚያስደስተው በአፈጣጠሩ በግኝቱ በላቦራቶሪው በጠናቱ በንባቡ አይደለም እግዚአብሔርን በጣም የሚያስደስተው እኔና እናንተ በእምነት መመላለስ እንችል ብቻ ነው ዕብራውያን ስድስት ላይ ስንመለከት ያለ እምነት እግዚአብሔርን ደስ ማሰኘት አይቻለም ነው የሚለው ቃሉ ዩኒቨርሱ በሰማይ ላይ የምናየው ጠፈር ያለውን ሁኔታ ስንመለከት በጣም የሚያስገርሙን ነገሮች ልናይ እንችላለን ይሄ ኮስሞሎጂ የሚባለው ጥናት ዩኒቨርስን እንዴት እንደጀመረ ዩኒቨርሶች እንዴት እንደተስፋፉ ፕላኔቶች ከዋክብቶች እንዴት እንደተስፋፉ የሚያሳይ ጥናት ነው ኮስሞሎጂ አሁን ደግሞ ይህንን ጥናት በማስፋት ሌላ ቲዎሪ ሳይንቲስቶቹ መጠቀም ጀምረዋል ያም ቲሪ ቢንግ ባንክ ቲሪ ተብሎ ይጠራል ቢንግባንግ ባንክ ከኮስሞሎጂ ቲዎሪ በጣም የተለየ ነው ይሄ ቢንግ ባንክ ማለት ከዋክብት ነው የሚሉት ይህንን በጆሮ የሰማሁት በአይኔ ያየው ጥናት ነው ከዋክብት ከአንድ ትንሽ ነጥብ ተነስተው እየተስፋፉ እየተስፋፉ መጥተው አንድ ቀን ይፈነዳሉ የሚል ቲዎሪ ነው የቢንግ ባንክ ቲዎሪ ለምን ይህንን አነሳው ትሉኝ ይሆናል ሳይንቲስቶቹ ስለ ቢንግ ባንክ ቲዎሪ ከማንሳታቸው በፊት ግን መጽሐፍ ቅዱሳችን ከዋክብት በጊዜ ሂደት ውስጥ ተቃጥለው እንደሚጠፉ አስቀድሞ ተናግሯል አይገርማችሁም እስኪ ከኔ ጋራ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር አስር ላይ የተጻፈውን ቃል አብረን እናንብ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር አስር እንደዚህ ይላል የሚገርም ነው መቼም አምላካችንን የእግዚአብሔርን ስራና ታምራት ተናግረን የምንጨርሰው አይደለም ሁለተኛ ጴጥሮስ ምዕራፍ 3 ቁጥር ይላል የጌታ ቀኑ እንደ ሌባ በድንገት ይመጣል ይልና በዚያን ቀን ሰማይ በታላቅ ድምፅ ያልፋል ፍጥረት ሁሉ በእሳት ተቃጥሎ ይጠፋል ቢንግ ባንግ ቲዮሪ ምድርና በእርሷም ያለው ነገር ሁሉ ይቃጠላል እንግዲህ ሁሉ ነገር በዚህ ሁኔታ የሚጠፋ ከሆነ ታዲያ እናንተ በቅድስናና በመንፈሳዊነት መኖር ኑሮ መኖር እንዴት አይገባችሁም ብሎ ይጠይቃል ጴጥሮስ በጣም በጣም ብዙ የሚያስደንቁ ግኝቶች ነው ሳይንቲስቶቹ እየተናገሩ ያሉት እኛ ግን በዚች በምንኖርባት አንስተኛ እድሜ በምድር ላይ እርስ በርሳችን እየተከፋፋንና የፈጠረንን አምላካችንን እያሳዘን መኖራችን ከምንም በላይ የሚያሳዝን ነገር ነው ውድ ወንድሞቼና አቶቼ ራአይ ምዕራፍ 8 ቁጥር 12ንም ስትመለከቱ ይሄ ቢንግ ባንግ ቲዮሪ የሚባለው ሳይንቲስቶቹ የሚናገሩት ነገር ምን ያህል እውነት እንደሆነ ዮሐንስ በራእዩ ላይ ተመልክቷል ምራፍ 8 ቁጥር 12 ላይ ያለውን ክፍል ባነብላችሁ ደስ ይለኛል ከኔ ጋራ ራይ ምዕራፍ 8 ቁጥር 1 ን አብረን እንመልከት እንደዚህ ይላል አራተኛው መልአክ መለከቱ ነፋ የፀሐይ አንድ ሶስተኛ የጨረቃ አንድ ሶስተኛ የኮከቦች አንድ ሶስተኛ ተመታ ስለዚህ የእነርሱ አንድ ሶስተኛቸው ጨለመ በዚህ አይነት የቀን አንድ እና የሌሊት አንድ ሶስተኛ ያለ ብርሃን ሆነ ይላል ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን ይላል ቅዱስ እግዚአብሔር በቃሉ ወገኖቼ የእግዚአብሔርን መኖር የሚያሳዩት ውጫዊ ማረጋገጫዎችን ስንመለከት ብዙ የሚያስገርሙን ነገሮች ቢኖሩ እኛ ግን ይህንን ሁሉ የምንቀበለው በእምነት ነው እግዚአብሔር ትልቅ ነው እግዚአብሔር ያው አምላክ ነው እግዚአብሔር የማንም መቀለጃና የማንም ሰው አፍ መላቀቂያ አምላክ አይደለም እግዚአብሔር ትልቅ አምላክ ነው ያው የሆነ አምላክ ነው ክቡር የሆነ አምላክ ነው በሰዎች አንደበት ተገልጦ የማይቻል አምላክ ነው ይህ እግዚአብሔር ትልቁ እግዚአብሔር ባህሪውም ደግሞ ትልቅ ነው እሱን ትንሽ ከተመለከትን በኋላ የዛሬውን ትምህርቴን አጠናቅቃለሁ የእግዚአብሔርን ትልቅነት ያለንበትን ማንኛውን ሁኔታ ይቀይራል ብለን ልናምን አንችልም በሰማይ ተቀምጦ የሚታዘበንም አምላክ የለንም ኢሳያስ ምራፍ አርባ ላይ ስንመለከት እግዚአብሔር አምላክ ከማንም በላይ የሆነ እግዚአብሔር እንደሆነ እንመለከታለን መዝሙር 139 ኢሳያስ ምዕራፍ 40 ስትመለከቱ እግዚአብሔር ትልቅ ነው ባህሪውም ደግሞ ትልቅ እንደሆነ ማየት ትችላላችሁ አራቱም ባህሪያት ብቻ ለንገራችሁ አንደኛ እግዚአብሔር አምላክ ፐርሶናሊቲ ያለው አምላክ ነው እግዚአብሔር አምላክ ኢን ነው በራሱ የሆነ የሚታይ ነገር ያለው አምላክ ነው ምን ማለት ነው እግዚአብሔር ፐርሶናሊቲ ያለው ስንል እግዚአብሔር አምላክ የሚታወቅ ስሜት የሚታወቅ ፈቃድ የሚታወቅ እውቀት አለው ማለት ነው እነዚህ ሶስቱ ነገሮች ፐርሰናሊቲን ገላጭ ናቸው ስሜት ፈቃድ እውቀት ሰው እንኳን ራሱ የተፈጠረው በእግዚአብሔር አምሳል ነው ይሄ ማለት ምን ማለት ነው ልክ እግዚአብሔር ጆሮ አይን ምናምን ማለት ሳይሆን ሰው ስሜት ፈቃድ እውቀት አለው እግዚአብሔርም ያ ፐርሶናሊቲ አለው ለማለት ነው ሙሴ እግዚአብሔርን ማየት በጣም ይፈልግ ነበረ አላስን አሳየኝና ይበቃኛል አለው እግዚአብሔርን አይ አለው እግዚአብሔር ሰው እኔን አይቶ አይድንም እኔን ብታይ ወዲያው ነው የምትሞተው አለው ሙሴ ግን በጣም ወጥሮ የያዘው በቃ ካላየ ሁሞች አይነት ነገር አለው እግዚአብሔር ምን አለው እኔን ማየት አትችልም በሰንጣቃው ውስጥ ግባ እኔ አልፋለሁ ፊቴን ሳይሆን ጀርባይን ታያለህ ነው ያለው እግዚአብሔር ምክንያቱም ቢያየው እንደሚሞት እግዚአብሔር ስለሚያቅ ነው ሙሴን እንደሱ ብሎ የተናገረው ዮሐንስም ላይ ስንመለከት እኮ እግዚአብሔርን ያየው ማንም የለም ብሎ የእግዚአብሔር መኖር ግን ያረጋገጠልን ሰው ሆኖ በምድር ላይ የተወለደው መድኃኒታችን ኢየሱስ ክርስቶስ እንደሆነ ነው የሚናገረው እግዚአብሔር አምላክ ስሜት ፈቃድ እውቀት ያለው አምላክ እንጂ ምንም የማይሰማው ኃይል የሌለው ግውዝ አምላክ አይደለም ኢምፐርሶናል ኢነርጂ ያለው አምላክ አይደለም የፍቅር አባት ነው የሚያቀርበንም ወዳጅ ነው ሌላ ሁለተኛ ባሕሪው እግዚአብሔር ደግሞ መንፈስ ነው ፐርሶናሊቲ ያለው ደግሞ መንፈስ ነው ጋዲዝ ስፒሪት ዮሐንስ 424 ላይ ስትመለከቱ እግዚአብሔር መንፈስ ነው የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል ይላል አንደኛ ዮሐንስ ምራፍ 4 ቁጥር 12 ላይ የእግዚአብሔር መንፈስነት የምንረዳው እንደዚህ ነው እግዚአብሔር መንፈስ ቢሆንም በሚገርማችሁ ሁኔታ በአንድ ጊዜ በሁሉም ስፍራ መገኘት ይችላል ማለት ነው መንፈስ ነው ስንል እንዲሁ ዝም ብሎ ውል ውር የሚል እንደ ነፋስ የሆነ ነገር ማለት አይደለም እግዚአብሔር መንፈስ ነው ሰው ሊያየው አይችልም ግን በአንድ ጊዜ በሁሉም ስፍራ መገኘት ይችላል ማለት ነው ሶስተኛው እግዚአብሔር ደግሞ ባህሪው ምንድን ነው ዘላለማዊ ነው ጋድ ኢተርናል መጀመሪያም መጨረሻም የሌለው አልፋና ኦሜጋ የሆነ አምላክ ነው እግዚአብሔር ዘላለማዊ ስለሆነ የጊዜ ገደብ የለውም ሊሚትድ ነው የሚወስነው ነገር የለም በዓለም ሳይፈጠር በፊት ነበር ከዓለም ፍጥረት በኋላም ነበረ ከዓለም መጥፋትም በኋላ የሚቀጥል ቁጥር የሌለው አምላክ ነው እግዚአብሔር ስሙ የተባረከ ይሆን ከምንም ነገር ጋር ልናወዳድረው አንችልም መዝሙር ዘጠና ቁጥር አንድና ሁለትን ማንበብ ትችላላችሁ ሶስተኛ እግዚአብሔር አምላክ የማይለወጥ አምላክ ነው አራተኛ መጀመሪያ የተመለከት ነው እግዚአብሔር አምላክ ፐርሶናሊቲ አለው ሁለተኛ እግዚአብሔር መንፈስ ነው ሶስተኛ እግዚአብሔር ዘላለማዊ ነው አራተኛ ደግሞ እግዚአብሔር የማይለወጥ አምላክ ነው ጋዲዝ አንንጀብል ብለን የምንጠራው ማለት ነው ሚልኪያስ ምራብ 3 ቁጥር 6 ላይ ስትመለከቱ እግዚአብሔር አልለወጥም ነው የሚለው ወቅቶች ሊለዋወጡ ይችላሉ ሰዎች ሊለዋወጡ ይችላሉ ዘመናት ሊለዋወጡ ይችላሉ እኔና የናንተ አምላክ እግዚአብሔር ግን አይለወጥም የምናመልከው አምላክ የማይለወጥ አምላክ ነው ምን ማለት ነው አይለወጥም ስንል ጽኑነቱን ለማሳየት ነው እግዚአብሔር አምላክ ጽኑ የሆነ እንደ ሰው ከመንፈስ ወደ ስጋ ከስጋ ወደ መንፈስ የማይለዋወጥ ከመኖር ወደ አለመኖር ካለመኖር ወደ መኖር የሚለዋወጥ አምላክ አይደለም ከጊዜያዊነት ወደ ዘላለማዊነት ከዘላለማዊነት ወደ ጊዜያዊነት እንደዛ የሚቀያየር አምላክ አይደለም እግዚአብሔር አምላክ ዘላለማዊ የሆነ እግዚአብሔር ነው ውድ ወገኖቼ ምን ያህል ስለ እግዚአብሔር ትልቅነት እንደተረዳችው አላቅም በግማሽ ጊዜ በግማሽ ሰዓት ጊዜ ውስጥ የእግዚአብሔርን ትልቅነት እገልጣለሁ ብዬ በፍጹም አላምንም ይህም ቢቻልም አይደለም ነገር ግን ለመዝጊያ እንዲሆነኝ መዝሙረ ዳዊት መቶ አርባ አምስትን ላነብላችሁና ትልቅነቱን ገላጭ ከሆኑ የመጽሐፍ ቅዱስ ክፍሎች መካከል አንዱ ስለሆነ እሱም በማንበብ የዛሬውን ትምህርቴን ለማጠናቀቅ እሞክራለሁ መዝሙር መቶ 145 ከቁጥር አንድ ጀምሮ ቅዱስ ቃሉ እንደዚህ ይላል የምትችሉ ተቀምጣችሁ የምታደምጡኝ ወገኖቼ በሙሉ ከእኔ ጋር ቆመን ይህንን ትልቁን እግዚአብሔርን ብን ብን ብናየው በቅዱስ ቃሉ ደስ ይለኛል አምላኬና ንጉሴ ሆይ ታላቅነትን አውጃለሁ ለዘላለምም አመሰግናሃለሁ በየቀኑ አመሰግናሃለሁ ለዘላለም ስምን እቀድሳለሁ እግዚአብሔር ታላቅ ነው ከፍተኛ ምስጋናም የሚገባው ነው ታላቅነቱንም ሰው ከሚያስተውለው በላይ ነው ድንቅ ስራህ ከትውልድ ወደ ሊመሰገን ይኖራል ሲመሰገን ይኖራል ህዝቦችም ታላላቅ ስራዎችን ያውጃሉ ስለ ክብርህና ስለ ግርማህ ታላቅነት ያወራሉ እኔም ድንቅ ስለሆነው ሥራህ አሰላስላለሁ ህዝቦች አስደናቂ ስለሆኑት ታላላቅ ስራዎች ይናገራሉ እኔም ታላቅነትን አውጃለሁ ስለ ታላቅ ቸርነት ይናገራሉ ስለ ቀንነትም ይዘምራሉ እግዚአብሔር ሩሩህና መሐሪ ነው ለቁጣ የዘገየና በዘላለማዊ ፍቅር የተሞላ ነው እርሱ ለሰው ሁሉ ቸር ነው ለፍጥሮችም ሁሉ ይራራል እግዚአብሔር ሆይ ፍጥሮች ሁሉ ያመሰግኑሃል ህዝቦችም ሁሉ ያወድሱሃል ስለ ንጉሥነትህ ግርማ ያወራሉ ስለ አያልነትም ይናገራሉ በዚህ አይነት ሰዎች ሁሉ በኃይል ስላደረግካቸው ታላላቅ ሥራዎችና ስለ መንግሥትህም ታላቅ ግርማ ያውቃሉ መንግሥትህ ዘላለማዊ ነው አንተም ለዘላለም ንጉሥ ነህ ይላል እግዚአብሔር ስሙ የተባረከ ይሁን አምላካችን እግዚአብሔር ስለ ትልቅነትህ እናመሰግንሃለን ቃላት የማይገልጡህ የማትለወጥ ዘላለማዊ አምላክ ስለሆንክ ክብር ሁሉ ላንተ ይሁን እንድንፈራህ እንድናከብርህ በእውነትም ደግሞ እንድንሰግድልህ ሁላችንንም እንድትረዳን ጸልያለሁ ስለ ቃል ተመስገን በጌታ በኢየሱስ ክርስቶስ ስም አሜን